ይህን ጊዜ ስለሰጠህን እናመሰግንሃለን። ብፁዕ አባታችን አቡነ እስጢፋኖስ፣ አባቶቼ ካህናት፣ በወንጌል አገልግሎት የምትመስሉኝ ወንድሞቼ መምህራን፣ የተወደዳችሁ የእግዚአብሔር ልጆች፣ እመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁም እንዴት ዋላችሁ? እንዴት ዋላችሁ? የአባቶቻችን አምላክ ጌታ እግዚአብሔር ስለማይነገር ስጦታ ሁሉ ሕያው ስሙ ለዘላለም የተመሰገነ ይሁን። እኔ አሁን ለማስተማር አይደለም የወጣሁት፣ ደስታዬን ለመግለጽ ብቻ ነው። የብዙ ዘመን ራዕያችን ነው እንዲህ አይነት ስፍራዎችን መውረስ፣ በወንጌል መውረስ፣ በዝማሬ መውረስ ራዕያችን ነበር። እግዚአብሔር አሳይቶናል። ስሙ የተመሰገነ ይሁን። ብዙዎቹ የዚህን ግማሽ የሚያክል ህዝብ ተመልሰዋል። እንግዲህ ትልቁ አዳራሽ ኢትዮጵያ ውስጥ ይሄ ነው። ሌላ አዳራሽ እንግዲህ የለም። ትልቁም አዳራሽ ለዚህች ቤተ ክርስቲያን የቁና ያህል ሆኖባታልና እግዚአብሔር በልጆቹ ክብሩን የገለጠ ስሙ የተመሰገነ ይሁን። አሁን እርግጠኛ ነኝ በተለይ ብፁዕ አባታችን አቡነ እስጢፋኖስ እንግዲህ የዘመናት ጥያቄዎቻቸው መመለስ ጀምሯል። አሁንና እስጢፋኖስ ቤተ ክርስቲያን እንድትሰፋ አማኞች እንዲበረቱ በድንጋይ ተወገረ። በአሕዛብ መሃል ሆነው ብርቱ የሆነ መስዋዕትነት እየከፈሉ ዋጋ እየከፈሉ እኛን አበርትተው፣ ኮሚቴውን አበርትተው፣ እዛ ያለውን ህዝብ አበርትተው ይሄን ቀን ደግሞ አንድ ላይ እንድናደርግ እንድናይ ያደረጉ አባታችን ብፁዕ አባታችን አቡነ እስጢፋኖስን እግዚአብሔር እድሜ ይስጠልን፣ ጤና ይስጠልን። ብዙ የተዘጉ ገዳማት፣ የፈረሱ አብያተ ክርስቲያናት ይሰራሉ። እነሱን ከመስራታችን በፊት መጀመሪያ ግን እግዚአብሔር እኛን ይሰራናል። እኔ የሚሻል በእውቀትም በእድሜም እግዚአብሔር ያበረታው ታላቅ ወንድማችን መምህር ዳንኤል ክብረት አለ። አሁን እያለኝ ነበር በፓርላማ ህግ ሰዓት ይሰጣል፣ አንድ ፓርቲ ይነጋገራል፣ ሰዓቱ ከተረፈው ለጓደኛ ይሰጥቻለሁ እሱ ይጨርሰው ይባላል። የኔን ሰዓት ሁሉ ጠቅልሎ እሱ እግዚአብሔር የሚነግራችሁን እንዲነግራችሁ እድሉን ሁሉ ለእሱ እሰጣለሁ። እግዚአብሔር ይስጥልኝ።